ሰላም ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን፣ ዛሬ አንድ የእጅግ በጣም በሶሻል ሚዲያ ላይ አነጋጋሪ ከሆኑ መረጃዎች መካከል ስለዚህ ሰውዬ በዘንቻ በተለይ ላለፉት አንድ ሳምንት እጅግ በጣም በርካታ ሰዎች ሲነጋገሩበት ከርሟል። ይህ ሰው ኢኳቶሪያል ጊኒያዊ ነው። እናም በጣም ባለስልጣን ነው። እንዲሁም ደግሞ በሀብትም ደረጃ እጅግ በጣም እየታወቀ ሰው ነው እና እጅግ በጣም አስነዋሪ ስራዎችን እንደሰራ ራሱ በተለይ መረጃው አፈትልኮ ወጥቷል። ይሁም ደግሞ ከ400 በላይ በመሆኑ ሴቶች ላይ ጾታዊ ጥቃት እንደፈጸመና ይህንን ድርጊት ደግሞ በቪዲዮ እንደያዘ እና ከዛ በኋላ መረጃው ደግሞ በድንገት አፈትልኮ ሊወጣ ችሏል። እናም አሁን በዚህ ሰውዬ ምክንያት እንግዲህ በርካ የት ሀገር ሄዷል የሚለውም በጣም ሲያነጋግር ነበረ። ከመጧቸው ሀገሮች መካከል እንግዲህ ኢትዮጵያ አንዱ ነች። ኢትዮጵያ 5 ጊዜ እንደመጣ ነው ብዙ ሰዎች እየተናገሩ የሚገኙት። ከዛም ባሻገር ደግሞ ሌሎች ዓለማትም ሌሎች አፍሪካና እንዲሁም ወደ ውጭ ሀገራትም ጭምር እንደሄደ ነው። እናም በእርግጥም እስካሁን ድረስ በቪዲዮ ላይ የታዩ ኢኳቶሪያል ጊኒና እንዲሁም ደግሞ በናይጄሪያ እና በሌሎች አካባቢዎች ነው እንጂ በኢትዮጵያ ጋር እንዲሁም ደግሞ ከሌሎች ዓለም ክፍላት ጋር በተያያዘ የወጣ መረጃ የለም። ኤኒዌይስ ግን አሁን የዚህ ሰውዬ ላይ አንድ በእርግጥም የህግ ነክ ወይም እኛ ሀገር ቢሆን እንዴት ነው የሚሆነው? ይህ ሰው በእርግጥም በሌሎች ሀገራትም ያሉ ህጎች፣ የቤተሰብም ህግ ሆነ እንዲሁም የፍትሐብሔር ህግ ወንጀል ህጎችም ከኛው የተለዩ አይደሉም። ወይም ኮማን ላው ይከተላሉ ወይም ሲቪል ላው ይከተላሉ ማለት ነው። ያው ኮማን ላው ማለት የጋራ ማን፣ ለምሳሌ በአንድ ሰው ላይ በሆነ ጉዳይ ላይ አስገድዶ መድፈር ሊሆን ይችላል፣ ጾታዊ ጥቃት ሊሆን ይችላል። በሆነ ሰዓት ላይ የተወሰነው ውሳኔ በሌላም ጊዜ ሌላን ተመሳሳይ ኬዞች ሲመጡ እሱን እንደ ሬፍራንስ ነው የሚጠቀሙት ማለት ነው። እነ እንግሊዝ የመሳሰሉት ሀገሮች ይህንን ነው ኮማን ላው፣ በተለይም ዩናይትድ ኪንግደም ባሉ አሁን ለምሳሌ ከእንግሊዝ ባሻገር ሌሎችም ዩኬስ ውስጥ ያሉ ሀገራት ይህንን ህግ ይጠቀማሉ እና ሌሎችም አሜሪካን የመሳሰሉትም ኮማን ላው ይጠቀማሉ። እናም አንድ ጊዜ የተፈጸመ ድርጊት ለሌላ ጊዜ ሌላ ህግ ፍለጋ አይሄዱም። ይህንን ኮማን ላው ሴንስ ባለው እንትን ላይ ውሳኔ ይሰጣሉ። ሲቪል ላው ካውንትሪ ደግሞ እንደኛ ሀገሮች ባሉ ሀገሮች ኮማን ላውም በእርግጥ የመጠቀም አዝማሚያ አሁን ላይ እየታየ የሚገኝ ቢሆንም ነገር ግን አሁን እኛ የምንከተለው ሲቪል ላው ነው። ሲቪል ላው ደግሞ የሬተን ላው ያለንን እንዲሁም የተጻፈ ህገ መንግስት የተጻፉ ህጎች ያሉን፣ እንደነኛ ሀገሮች የተጻፈ ህግ የላቸውም። ለእኛ ግን የተጻፈ ህግ ያለን፣ ህገ መንግስት ያለን፣ እንዲሁም የተለያዩ አዋጆችን፣ ደንቦችን፣ መመሪያዎችም ያለን ነው። ስለዚህ ይህ ሰው በእርግጥም አሁን ኢትዮጵያ ውስጥ ቢሆን ያው በሲቪል ላው መሰረት ማን ነው ክስ የሚመሰረተው ነው። አሁን አጥፍቷል አላጠፋም የሚለው ሌላ ነገር ነው። ነገር ግን ከሱ ጋር በተያያዘ በትላንትናው ዕለት የወጣ መረጃ አለ። እነኚህ 400 የሚጠጉ ሴቶች ባሎቻቸውን ፍቺ ሊጠይቁ ነው የሚለው መረጃ ወጥቷል። ፍቺ ሊጠይቁ ነው። እዚህ ጋር የሚመጣው ነገር በእርግጥም የተደረገው ድርጊት የተፈጸመው ድርጊት ኢሞራል ነው፣ እውነት ነው። የታዩ በቪዲዮ ላይ በእርግጥ እኔ ያላዩቸውም ዘኞችን በጣም በጣም አስነዋሪ እንደሆነ ነው። እና ሁሉም በቴሌግራም ቻናል ላይ በግሩፕ ላይ ተቀባብሎታል። ስለዚህ እነኚህ ሴቶች ተጋልጧል ማለት ነው፣ ስራዎቻቸው ተጋልጧል። ያደረጉት ነገር እጅግ በጣም ሰውየው ጋር የሰሩት ስራ በፍጹም ኢሞራል እና ለእነሱም ጭምር አይምሯቸው ጭምር ሊሸከማቸው የማይችሉ ነገሮች ናቸው። ስለዚህ ከባህሎቻቸው ጋር ፍቺን ለመጠየቅ ወደ ፍርድ ቤት አካባቢ ዞር ዞር ያሉ እንደሆነ ነው የደረሰን መረጃ ወይም ደግሞ ከዛ አካባቢ የወጣው መረጃ የሚያመላክተው። ኤኒዌይስ ግን ፍቺ ወይም ደግሞ ፍቺ ጥያቄ አንድ እኛ ሀገር ቢሆን ማለት ነው፣ እኛ ሀገር ቢሆን የፍቺ ጥያቄ
ባለቤቷ ወይም ደግሞ በአንደኛ በሶስት መንገድ ነው የሚከናወነው። አንደኛው በአግሪመንት ነው በአግሪመንት ነው። እናም ሌላኛው ደግሞ ባል ወይም ሚስት ከሁለት አንዳቸው ጥፋተኛ ሆኖ ከተገኙ በፍርድ ቤት ቦር ደግሞ በፍርድ ቤት ውሳኔ ያገኛል። ስለዚህ ሞርግን እነኛውን በአግሪመንት ወይም ደግሞ በሙቹዋል አግሪመንት በራሳቸው በጋራ ስምምነት ካልሆነ በስተቀር ባሎቻቸው ፍቺውን አንፈልግም ሊሉ ይችላሉ። በቃ መቀጠል እንፈልጋለን፣ ተመርምረን ከየትኛውም የአባላዘር በሽታዎች ከኤችአይቪ ከመሳሰሉ በሽታዎች ነፃ ከሆነች እኔ መለየት አልፈልግም ሊሉ ይችላሉ። ነገር ግን ይህን ደግሞ ፍርድ ቤት የአንድን ወገን አሁን ምናልባትም በዛ እሱ ባደረጓቸው ሰዎች ላይ ወይ ከእሱ ጋር ግንኙነት የፈጠሩ ሴቶች በሙሉ ላይ እሱ ወይ ከነሱ በሽታ ተላልፎ ሊሆን ይችላል፣ እንዲሁም ደግሞ እሱ ለሌሎች በሽታውን አስተላልፎ ሊሆን ይችላል፣ ወይም ደግሞ በሽታውን ላይኖርም ይችላል። ጥንቃቄ የሚያደርግ ከሆነ በሽታውም ላይኖርም ይችላል። እንደዚያ ነገሮች ደግሞ ካሉ በእኛ ሕግ በእኛ ሀገር ሕግ መሰረት በቤተሰብ ሕጋችን መሰረት ለሴቷ ደህንነት፣ ጤና፣ ሰላም እጅግ በጣም ከባድ ከሆነ ወዲያውኑ ፍቺ ፍርድ ቤቱ እንደሚፈቅድ ነው። ነገር ግን የደረሰው ነገር ወይም ደግሞ እሷ ያቀረበችው ነገር ከባል ወይም ሚስት አደገኛነት የታየበት ወይ የተገኘበት አደገኛ በሽታ ቢተላለፍ በቀጣይ በሚስት ወይም በባሏ ህይወት ላይ አደጋ ይፈጥራል ተብሎ የታሰበ ነገር በዶክተሮች ምርመራ የተረጋገጠ ነገር ካለ ኖርማሊ ይህን ነገር ለማድረግ ይቻላል። ሁለተኛ ደግሞ አሁን በእንደዚህ አይነት ፓብሊክሊ ከታየ ያቺ ሴት ከዛ ጋር ሚስት ባሌ ነው ብላ የመቀጠል ፕሮባቢሊቲ በጣም ሌስ ነው። የእነሱ ብቻ ሳይሆን እሱም ቢሆን ማለት ነው። እሱም አሁን ከሚስቱ ጋር በምን ከስድስት ልጆች አሉት ለዚህ ሰውዬ በምን መልክ ነው ከእነኚህ ከቤተሰቡ ጋር ለመቀጠል የሚችለው የሚለውም በጣም ያነጋግራል ማለት ነው። በጣም ያነጋግራል። ምክንያቱም ሞራል ነው እዚህ ጋር ሞራል ሞራል ሁኔታው ላሽቋል ማለት ነው። በጣም ወድቋል ማለት ነው። ስለዚህ የወደቀ ሞራል ይዘ ከትዳሬ ጋር መቀጠል በጣም አስቸጋሪ ነው የሚሆነው። እና የእሱም ቢሆን ሚስቱ ፍቺ ከጠየቀች ወዲያውኑ ፍርድ ቤቱ ይፈቅድለታል። ምክንያቱም ዳይሬክትሊ እንግዲህ በቪዲዮ ላይ በቪዲዮ ማስረጃዎችን ሌላ ምንም ሳያስፈልግ የቪዲዮ ማስረጃዎችን ብቻ በማቅረብ ባሌ ከእኔ ውጭ ከሌሎች ሴቶች ጋር በተለይም ቁጥራቸው በርከት ካሉት ጋር የወሲብ ግንኙነት ፈጽመዋል። ስለዚህ የኔ ጤና በእኔ ጤና ላይ ሌላ አሉታዊ ጫና አሉታዊ ውጤት ሊያስመዘግብ ሊያመጣ ስለሚችል ፍቺ ይፈልጋለሁ ካለች ፍቺው ፍርድ ቤት ወዲያውኑ ይፈጽምለታል። ስለዚህ ይፈጽምላታል ሞር ማለት ነው። ስለዚህ እሱን በፍቺው ማነው ጥፋተኛው? እሱ እራሱ ሆኖ ነው ማለት ነው። ዘር አስቡት ነው። አሁን ብዙ ጊዜ እኛ ሀገር ላይ ሚስት እራሷ አጥፍታ እኔ አጥፍቻለሁ አትልም። ባል ራሱ አጥፍቶ አጥፍቻለሁ አይልም። ምክንያቱም ሪስኩን ላለመውሰድ ማለት ሪስኩን የሚወስድ ከሆነ በኋላ ፕሮፐርቲ ላይ ወደ ፕሮክሪመንት ላይ ሲመጣ ወይም በፕሮፐርቲ ላይ ሲመጣ ነው እዛ ጋር ነው 50-50 ላለመሆን ምን ባልም በእርግጥም አሁን ባል የሚያጠፋ ከሆነ 75% ይወሰንበታል። 75% ጥፋተኛ ነው ከተባለ የሞራል ካሳውን ከሚያገኙት ከንብረቱ ከሚካፈሉት ንብረት 75%ቱን ሚስት እንድፈቅድ ይፈቅዳል የህገ መንግስት ማነው የቤተሰብ ህጋችን ነው። ካልሆነ ግን ባልም ሚስትም እኩል ስታንዳርድ ላይ ካሉ እንግዲህ ፍርድ ቤቱ ደግሞ አይቶ 50-50 በቃ ማጆሪቲ 50-50 ነው። አብዛኛው በቃ 50-50 ነው። ያንን አድርጎ መወሰን ይችላል ነው። እነኚህ ሴቶች አሁን ላይ እሱ ሚዲያ ያወጧቸው ሴቶች በሙሉ ባሎቻቸውን ፍቺ ከጠየቁ ፍርድ ቤቱ ይፈቅዳል፣ ግን ባላቸው አልፈልግም ብሎ በእኔ ህይወት ላይ አደጋ አያመጣም ብሎ የሚያስብ ከሆነ ፍርድ ቤት ደግሞ ፍቺውን ላጸድቅ ይችላል። ምክንያቱም በጋራ ስምምነት ነው። እናም የዚችኛውን ሞራል እንደገና ጠግኜ እንዲህ አድርጌ ልጆች እናት ናት ፍሬንዴ ናት ጓደኛ ናች ብሎ የሚያስብ ከሆነ ሞር ፍቺው ላይጸድቅ ይችላል፣ ወይም ደግሞ ጋብቻውን ሊቀጥል የሚችልበት ሁኔታ አለ። ለማንኛውም የዚህ ሰውዬ ባልታዛር ነው የሚባለው እጅግ በጣም አስቸጋሪና አነጋጋሪ ጉዳይ ነው እና በሱ ዙሪያ ላይ ያቀረብኩት መረጃ ይህን ይመስላል። መልካም ቆይታ።